ጥና ስጥልን እንደምናላችሁ አድማጮቻችን በሌሎች መረጃዎች ተመልሰናል ቪዲዮ ላይክ በማድረግ አብራችሁን ቆዩ እንደሚታወቀው አሸባሪው የህወት ቡድን በጭና ንጹሐን ወገኖቻችንን የጨፈጨፈበት አንደኛ ዓመት የመታሰቢያ እለት በዛሬ ዕለት እየተካሄደ ነው ይህ እየሆነ ባለበት ወቅት ታዲያ እጅግ አሳዛኝና ልብ የሚሰብር ከአማራ ክልል አንድ ዜና ተሰምቷል የሽብር ቡድኑ በአዲስ በዛሬ ዕለትና በትላንትና ዕለት እጅግ ዘግናኝ የሆነ ጭፍጨፋና አልቂትን አድርሷል ይህንን ሙሉ አሳዛኝ የሆነ ልብ የሚሰብር ዜና እናደርሳቸዋለን ከዚህ ባለፈም ካልተቀጠቀጠ ይበላም ቋንጣ የዋክሹሞች ሀገር እንዴት ነው ሰቆጣ ብለንም ከሰቆጣ አካባቢ የሽብር ቡድኑና የጀግናው ጥምር ጦራችንን ፍልሚያ በተመለከተ አዳዲስ የደልብ ስርዓት መረጃዎች መሰማታቸውንም በተመለከተ አዳዲስ መረጃዎች ይኖሩናል እንዲሁም ከተለያዩ አካባቢዎች አዳዲስ ሰበር መረጃዎች ተሰምተዋል በተለይም በምዕራብ ግንባር ወልቃየትና አካባቢው የደረሱን ዜናዎችን በዚህ ቪዲዮ አካተናል በሌላው ደግሞ በዛሬ ሁለት በአንድ ዩኒቨርሲቲ ውስጥ አዲስ አንድ መረጃ ተሰምተዋል በዚህም አንድ ዩኒቨርሲቲ ተማሪ ራሱን አጥፍቶ መሞቱ ተሰምተዋል ምክንያቱ ምንድን ነው ይህንን በዚህ ቪዲዮ አካተናል እነዚህና ሌሎች መደመጥ ያለባቸው መረጃዎችን በተለይም በግንባር አካባቢ የደረሱን ዜናዎችን እናደርሳቸዋለን እስከ ፍጻሜ አብራችሁን ትቆዩ በአክብሮት እየጋበዝና ና ለዚህ ታላቅ ቻናል አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን በምጫን ቤተሰብ እንድትሆኑ እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን ቀዳሚ መረጃችን የሚሆነው ከሰቆጣ አካባቢ የደረሰን መረጃ ነው የሰቆጣ አሁናዊ ሁኔታን በተመለከተ ከደረሱን መረጃዎች መካከል ቀዳሚ መረጃ የምናደርገው ከሰቆጣ አካባቢ የደረሰንን ዜና ነው ሰቆጣ ትላንት ጠላት በላይ በመረዋ ሐሙሲት መስመር ተጅመል ምሎ አሏቅና ዙሪያውን ሰፍሮ አርፍዶ ነበረ በቦታው መረጃዎችን እንደሚጠቁሙት ከሆነ በወገን ጦር የተረፈረፈው ሬሳ የትግራይ ናቶች ልጆቻቸውን አይወዷቸውም እንዴ ምንም መሳሪያ ያልያዙ ህጻናትን ለባሩድ የሚሰጡት ያስብላል ከሰዓት ቲያን ቆርጠው ወደ አስከተማ ላሊበላ መስመርና ወደ ወለ ሰቆጣ አለመበተን ተሰባስበው ባሉበት በላይነሽ አመዴ ወይም ድሮኗ አመድ አድርጋቸዋለች በዚህም ድንጋጤ በየገበሬው ቤት እና ወደሚገኝ የስደተኞች ካምፕም ተቀላቅለዋል ከየገበሬ ቤቱ ሆነው የሚተኩሱት እነዚህ በመንጋ የመጡ ኃይሎች ከትላንት ማታ ላይ በሰቆጣ ነዋሪዎች ዘንድ ከፍተኛ ምደናገጥን ከትላንት በስቲያም ከፍተኛ የሆነው ውዥንብርን ፈጥረው ነበረ በዚህ ውስን ሰው በስጋቱ ውስጥ ደሃና መስመር መጓዝም ጀምሮ ነበረም ነገር ግን ወታደሩ ለሊቱን እነዚህን አምበጣዎች ተሰብስበው እንዲሁ በከፍተኛ ሁኔታ እምሽክ አድርጓቸውም ተመልሷል ዛሬ ጠዋትም ጠላት መከላከያው ከላይም ከታችም በእሳት እያናገረው ይገኛል ጀግናው መከላከያችን ጠላትን በሶስት አቅጣጫ ከሰቆጣ ከሳይዳና በሌላ አቅጣጫዎች ጠላት ወደ ትላንት ይሄዱ ዘመዶቹ እየሸኙት ይገኛሉ ትላንት የወጣው የከተማው ህዝብ ሙሉ ለሙሉ በሚባል ደረጃ ወደ ከተማው ተመልሷል ለጀንነቱንም መከላከያው ጀርባ ሆኖ በተግባር እያሳየ ይገኛል የዞኑ ካቢኔም ከመደነባበር በመውጣት በተለይም ሰርጎ ገቦችን የሀሰት ወሬን የሚያቀባብሉትን መከላከያ ባልወለበት የሚተቹትና የሚዋሹትን የስደተኛ ካምፕ ሰርጎ ገቦችን ፓርቲ ስም በውስጥ የሚያሸብሩ ባንዳዎችን እየዞረ መልቀምም አለበት የመብራት አገልግሎት በሁሉም የከተማ ክፍሎች እንዲዳረስም ማድረግ ይኖርበታል በዚህ ወቅት የተከፈለው ተከፍሎ ሁሉም እንዲረጋጋ ይህ ግዴታ መደረግ ይገባቸዋል ከዛ ውጭ በከተማ የሚገኙ የተለያዩ አካላትም እቃቸውን ጭነው እንኳን የሚሸሹትም ከዚህ ድርጊታቸው ተቆጥበው ከተማውን ለማዳን ሁሉም መረባረብ ከወገን ጦር ጀርባ በመሆን ደጀን መሆን ይገባል እያለን ወደ ተከታዩ ዜናችን እናልፋለን ተከታዩ ዜናችን የሚሆነ እጅግ አሳዛኝ የሆነ ዜና ተሰምተዋል አሸባሪው የትነግ ቡድን በጭና ንጹሐን ወገኖቻችን የጨፈጨፈበት አንደኛ ዓመት መታሰቢያ በዛሬ ሁለት እየተካሄደ ይገኛል ይህ ባለበት ታዲያ ሌላ አሳዛኝ የሆነ መረጃ ተሰምተዋል የሽብር ቡድኑ ህዋት በህዋት በቆቦ ህጻናትና ዛውንቶች ላይ ከባድ መሳሪያ ጥቃት ፈጽሟል ከዛ ባለፈም ቤት ለቤት እየዞረ ከባድ የሆነ ጭፍጨፋን እንዳደረሰ ሰበር ዜናዎች ወጥተዋል የሽብር ቡድን የሽብር ቡድኑ ነሐሴ 19 ቀን 2014 በቆቦ ወረዳ ህጻናትና ዛውንቶች ላይ ከባድ መሳሪያ ጥቃት ፈጽሞ እንደነበረም የጥቃቱ ተጎጆችና ቤተሰቦቻቸውም ገልጸዋል ትላንትናና ዛሬም ከባድ ጉዳቶችን እያደረሰ እንደሚገኝና ንጽዋንን በመጉዳት የተካነው የሽብር ቡድኑ በቆቦ ወረዳ የአርሶ አደሮችን ቤትና ከብቶችን በመጠበቅ ላይ የነበሩ ታዳጊዎችን በመድፍ በመደብደብ በህጻናት አዛውንቶች ላይ ጉዳት አድርሷል እኛ አርሶ አደሮች ነን የሽብር ቡድኑ በማዕበል ወረራ ፈጽሞ ዘረፋ መፈጸሙ ሳያንስ በከባድ መሳሪያ ደብድቦናል ይላሉ የቦታው የመረጃ ምንጮቻችን የሽብር ቡድኑ ያደረሰባቸውን ጉዳት መቼም የማይሸር ጠባሳ መሆኑን የገለጹት ተጎጆቹም በአሁኑ ወቅት ተገቢ ህክምና የተረገላቸው መሆኑን ግን ጠቅሰዋል ሆኖም የሽብር ቡድኑ ወረራ ውስጥ ያሉ ቤተሰቦቻቸውን በህይወት የመኖርና ለመኖር ሁኔታ አለማወቃቸውም በእጅጉ እንዳሳሰባቸውም ነው አንዳንድ የመረጃ ምንጮቻችን ያደረሱን የሽብር ቡድኑ ለሰላም የተሰጠውን እድል ትቶ ጦርነት ከከፈተባቸው የአማራ ክልልና አፋር ክልል ቦታዎችና ወረዳዎች በንጹሐን ዜጎች ላይ ጥቃት በማድረስ በሽብር ተግባር መፈጸሙን አሁንም መቀጠሉን ኢትዮጵያ ዜና አገልግሎት ዘገባም ያመለክታል እንደሚታወቀው በዛሬ ሁለት ደግሞ ከዚህ ቀደም የነበረው ይህ የሽብር ቡድን በሰሜን ጎንደር ዞን ጭና ንጽዋን ወገኖችን በግፍ የጨፈጨፈበት አንደኛ ዓመትም መታሰቢያ በጭና እየተካሄደ ይገኛል በመታሰቢያ ዝግጅቱም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም የኢንዱስትሪ ሚኒስትር መላኩ አለበለ ሌሎች መንግስት ከፍተኛ የሥራ ኃላፊዎችና የመከላከያ ሰራዊት ከፍተኛ ምራሮችም በቦታው እንደተገኙ ከአማራ ሚዲያ ኮርፖሬሽን የደረሰን መረጃ ይጠቁማል እርማጆቻችን ወደ ተከታዩ ዜናችን እናልፋለን በተለያዩ ግንባሮች አዳዲስ መረጃዎች ይወጡ ይገኛሉ በዚህም የሽብር ቡድኑ እንደሚታወቀው ቁስለኛ በከፍተኛ ሁኔታ በስቶበታል በመብዛቱም የተነሳ በመሆኒ በአዲ ጉደም በኮሃ አካባቢ በገጠር ትምህርት ቤቶች ጤና ኬላዎች ላይ ህዝቡ በጨውና በባህላዊ ህክምና ቁስለኛውን እያከመ እንደሚገኝም የደረሱን መረጃዎች ይጠቁማሉ በምዕራብ በምዕራብ ግንባር ደግሞ በወልቃይት ሽረሪና ነጭ ድንጋይ በረከት በተረገጥ ጦርነትም የሀገር መከላከያ ሰራዊታችን የህዋትን ተጨማሪ አምስት ምሽጎችን ሰብሮ መቆጣጠሩ የሚታወቅ ነው ወንዝ ዳርቻ በተካሄደው በዚህ ጦርነትም መከላከያ ሰራዊቱን ጥይት እየተገረፈ ታጣቂው ወደኋላ ሲሸሽ ድልድልዩን ከዚህ ቀደም ጁንታው በመስበሩ ድልይ ውስጥ ገብተዋል የጁንታው ታጣቂዎች ተከዜ ለማቋረጥ ሲሞክሩም በውሃ መወሰዳቸውም ታውቋል በሱዳን የሚገኙ የጁንታው ታጣቂዎችና አመራሮችም ተከዜ የተፋቸውን አስከሬን እየሰበሰቡ እንደሆነም ጭምር ታውቋል ከቦታው የደረሱ መረጃዎች ይጠቁማሉ በዚህም ቀደም ሲል መረጃዎች እንዳደረስ ናቸው ወራሪዎቹም ተገድለው ወንዝ ውስጥ ተጣሉብን ንጹሐኖች ተገደሉብን በማለትም ጭምር አሸባሪው የህዋት ቡድን ፕሮፖጋንዳ ለመስራት እየሞከረ ይገኛል ህዋት ሲሸሽ ያንጠባጠባቸው መገናኛዎች በቁጥጥር ስር ውሏል የተለያዩ የጁንታው ባለሁለት አቅጣጫ ቱ ወይ ኮሚኒኬቲቭ እነዚህ መገናኛዎችም ተይዘዋል እነዚህ ከእንግሊዝና ከጣሊያን የተደረጉ ድጋፎች እንደሚሆኑም ይገመታሉ ሲል የአባይ ልጅ በዚህ መልኩ መረጃን አድርሶናል በተከታዩ ዜናችን ደግሞ በሰቆጣ ከተማ እና አካባቢው ከአምሳ በላይ የሽብር ቡድኑ ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን የሚያትት መረጃ ደርሶናል በሰቆጣ ከተማ ይህ የሽብር ቡድኑም አምሳ የሚሆኑ ተጠርጣሪዎች ሰርጎ በመግባታቸው በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግ ክምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው ገልጸዋል አሸባሪ ውሃት ቡድን ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑንም ተመላክተዋል አቶ ስቡህ የዋግ ግምራ ህዝብ አሸባሪ ውሃት ቡድን ላይ የተከፈተበትን አሸባሪ የከፈተበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል ማሳሰባቸውን አማራ ሚዲያ ኮርፖሬሽን ዘግቧል የተወደዳቸው አድማጮቻችን ወደ ተከታዩ ዜናችን እናልፋለን በዚህም በወሎ ዩኒቨርሲቲ አሳዛኝ ዜና ተሰምቷል የወሎ ዩኒቨርሲቲ ተማሪው ፍአድ ወንደሰን ዳንኤል ዶርም ውስጥ ራሱን ሰቅሎ መገኘቱ በብዙዎች ዘንድ ልብ የሰበረ ዜና ነው ተማሪው ፍአድ ወንደሰን ዳንኤልን አተናል ሲልም ዩኒቨርሲቲው ገልጿል ተማሪ ፍአድ ወንደሰን በጤና ኮሌጅ የሁለተኛ ዓመት የፋርማሲ ተማሪ የነበረ ሲሆን በ261214 ዓ ም ምክንያቱ ባልታወቀ ሁኔታ ከማደሪያ ቤቱ ወይም ዶርም ውስጥ ራሱን በመስቀል ህይወቱን አልፏል ለወዳጅ ዘመዶቹ እንዲሁም ለጓደኞቹና ለመላው አጋር የዚህ ልጅ ትምህርት ቤትም አጋሮቹም መጽናናትን እንመኛለን የሚልም ከዩኒቨርስቲ ወጣው መግለጫ ይጠቁማል በቶፕ መረጃ ስምም መጽናናትን እንመኛለን ወደ ተከታዩ መረጃችንም በቀጥታ እናልፋለን በከፍተኛ ሁኔታ ለጀግኖቻችን ደጀን እየሆነ የሚገኘው የሰቆጣ ከተማና አካባቢው ነዋሪ ከአምሳ በላይ የሰርገው ገቦቹ ከተያዙ በኋላ በከፍተኛ ሁኔታ ለጀግኖቻችን እርዳታን እያደረጉ ይገኛሉ የአገራዊ ግዴታቸውን እየተወጡ ይገኛሉ በዚህም ከዚህ ባለፈም የዋገም ራዞንም የ ወረዳ ህዝብ ገደል አቀበት ቁልቁለት ድካም ሳይበግራቸው ከደጀርነታችን ምንም ነገር የሚያግደን የለም በማለት ለጀግናው መከላከያ ሰራዊት አማራ ልዩ ሀይልና ፋኖ እንዲሁም ሚሊሻውም ደጀንነታቸውን እያሳዩ ይገኛሉ ወጣቶቹ ታሪካዊ ጠላታችን የሆነው ትነ ግን እስኪደመሰስ ድረስ ከኛ የሚጠበቁትን ሁሉ ለማድረግ ዝግጁ ነን ለጥምር ጦራችንም በየትኛውን ቦታ ገብተን ስንቅና ትጥቅ እያቀረብ እንገኛለን ከዚህም ባሻገር ግንባር ገብተን እንዋጋለን በማለትም ቁርጠኝነታቸውን ገልጸዋል ወጣቶቹ ደጀነታችን ወሰን የለውም አቀበት ቁልቁለት ገደል ውጣ ውረዱም ሁሉም አይበግረንም ተግባራችንም ከዚህ በላይ አጠናክረን እንቀጥላለን በማለትም በድጋሚ ደጀነታቸውን አረጋግጧል የተወደዳቸው አድማጮቻችን በዚህ የመረጃ ሰዓት ይዘንላቸው የመጣ ናቸው ዜናዎች እነዚህ መስላሉ ከሬቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር